Ich Ider mag mein Ami hospital heda anabara. Balafo befranjo chulatia salat miazir. Amerika itwa hither. Betut mermera wakachu, nekar swab sarra kalato. Messera just medemarun nabar. Atidinum. ከምድር በላይ በቁመተ ሥጋ የመቆየት እድሏ ቢበዛ 15 ወር እንደሚሆን ነበረ እየሰማችሁ። ከባለፈው የፈረንጆች 2014 ሚያዝያ ወር ወዲህ ከሞላ ጎደል አንድ አመት ከሶስት ወር ገደማ ኖራለች። አሁን ብዙ የሚቀራት አይደለም። በሰላሳ አምስት ዓመቷ የዊስኮንሲን አፍላ ጎልማሳ እና ባለቤቷ ጄፍ ማክማናሚ መርዶ መጀመሪያ ግራ ነበር ያጋባቸው። የሚሉትንና የሚያደርጉትን እስኪያውቁ ድረስ በአንድ ትልቅ የሸቀጥ መደብር ውስጥ ገብተው በአዳራሹ ውስጥ ሲሽከረከሩ ለሰዓታት አሳለፉ። ከዛ ልጃቸውን ከትምህርት ቤት ለማምጣት ሄዱ። ብሪያና የምትባል የአራት ዓመት ህፃን ናት። ጥንዶቹ አንድዬ ልጃቸውን ከትምህርት ቤት አምጥተው ምሽቱን ሲሳሳቁ አመሹ። ወዲያው ግን ወደ ቁም ነገራቸው፣ ወደ ፈሩት ጉዳይ ተመለሱ። የሰላሳ አምስት ዓመቷ ማክ ማናሚ ይችን ዓለም ከመሰናበቷ በፊት ምን ማድረግ ትችላለች? የተወያዩበት ነበረ። ማክናሚ አንድ ማስታወሻ ማስቀመጫ ሳጥን ገዛች። ከዛም ካርዶች፣ ከዛም መጽሐፍ ጀምረች። አጀንዳዋ ልጇ ናት። ዓላማዋ ግልጽ ነበረ። ነገ እማዬ የምትለው ፍቅሯ አጠገቧ ባይኖርም ከወዲሁ ታስቦ የተዘጋጀ የእድሜዎቿን የተለያዩ እርከኖች አስቀድሞ ያስበና ያቀደ አስታውሶ በጥሩ ጥሩ ቃላት ፍቅሩን የገለጸ የካርድ ቅርስ። ለሁሉም አስፈላጊ የህይወት ምዕራፎቿ ካርዶችን ጽፌና ፍቅሬን ገልጬ የማስታወሻ ሳጥን ውስጥ አስገብቼላታለሁ አለች። ሞት ፊቷ የተቀመጠው ፈገግተኛ እናት። ልጄ የመጀመሪያ ቢሮዋን ፎቶ ያለች ቀን፣ የመጀመሪያ ፍቅሯን ተሞክሮ ያወቀች ቀን፣ የከፋት ቀን ምን እንደምላት፣ እንዴት ደስታዬን፣ እንዴት ምክሬን፣ እንዴት አዝሬን እንደምገልጽ ጽፌ አስፈሬላታለሁ። ስታገባና ልጅ ስትወልድ ደስታዬንና ምክሬን ከወዲሁ ልክ እንዳገባችና እንደወለደች ቆጥሬ በተሰማኝ ስሜት መጠን ጽፌላታለሁ ትላለች። የህይወቷ ፍጻሜ መጀመሪያ ካወቀችበት ጊዜ ካለፈው መያዝያ ጀምሮ ባለፉት ጥቂት ወራት 50 ያህል የደስታ መግለጫ፣ የምክር፣ የሐዘን ተካፋይነት፣ የደስታ ሁሉን የሚያጠቃልሉ 50 የስጦታ ካርዶችን አዘጋጅታላታለች። ልክ ያን ጊዜ አጠገቧ እንዳለው አድርጌ በማሰብ የጻፍኩት ስለሆነ አሁን ለዘላለሙ የማንቀላፋበት ቀን ሲመጣ በሞትም እና ደብዛዬ ቢጠፋ አብሬያት እንደምቆይ ወደፊት በማሰብ እጽናናለሁ ትላለች። በፌስቡኳ ፔጅ ከልጄ ጋር ደስታ ዲስኒ ወርልድ ወርጄ መዝናናበትና ለኮሌጅ ትምህርቷ የማስቀምጥላት ጥቂት ገንዘብ እናሰባስብ ብላ ባሳሰበችው መሰረት ወዲያውኑ በፍቅርና በጥድፊያ ወደ 30 ሺህ ዶላር ማሰባሰብ ችላለች። ይሄ በእጅጉ ያስደሰታት ነገር ነው። ባለፈው መስከረምም የአራት ዓመቷን ሕፃን ብሪያንን ይዛ ከባለቤቷና እሷ አንድ ላይ ሆነው በዲስኒ ወርልድ ቀብጠዋል፣ ተዝናንተዋል። የኮሌጅ መግቢያዋም ተቀምጦላታል።
አሁን የማክ ማናሚ ጉበት 60 በመቶ ስራ አቁሞ 40 በመቶ ያህል ነው የሚሰራው። ከፊቷ ብዙ ወራት የሚቀራት አይመስልም። የአንድ ልጁ እናትና የህይወት ፍቅሩ ነፍስ አልባ በድን ስጋ በሬሳ ሳጥን ከቤት እስከወጣ ጀምሮ ጄፍ አንድዬ ልጃቸውን የማሳደግን ኃላፊነት ለብቻው ይረከባል። በየእድገቷ ምዕራፍ፣ በየልደቶቿ ቀን፣ በመነሳትና በመውደቅ ፈተናዋ፣ በፍቅሯ፣ በሐዘኗ፣ በምረቃ፣ በጋብቻ ብሎም በእናትነት ዘመኗ ደብቆ ከሚያስቀምጠው የእናቷ የማስታወሻ ሳጥን ውስጥ ተገቢውን ካርድ እየመረጠ የስጦታ ካርዱን ሳያሰልስ ይሰጣታል። ሕፃኗ ብሪያና እድለኛ ከሆነች 5ኛ ዓመት ልደቷን እናቷ ባለችበት ታከብራለች። ካልሆነም የእናቷ አስቀድሞ የተዘጋጀ በፍቅር የተሞላ የስጦታ ካርድ ይደርሳታል። የኔ ቆንጆ እንኳን ለ5ኛ ዓመት ልደትሽ ያደረሰሽ ሃፒ በርዝዴ። ሳይሽ ልቤ በደስታ ይሞላል። የአይኔ ማረፊያ፣ የቀልቤ ማረፊያ፣ የደስታዬ ምንጭ ነሽ። አፈቅርሻለሁ፣ እስከ መጨረሻው አፈቅርሻለሁ። እናትሽ ማክማናሜ። ይህ አዋዜ ነው።